ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የቀረብኩት ቆንጆ በአትክልት የተሰራ ቅቅል ነው። ፍትፍትን ሰርቻለሁ። በበኩሉ ተወዳታችሁ ብያስባለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ላደረጋችሁኝ እጅግ አድርጌ አመሰግናለሁ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ ቢጫውን ሽንኩርት ልጨዋለሁ። እዚህ ጋር ጎረድ ጎረድ አድርገን እንከትፈዋለን። ማድቀቅ አያስፈልግም። ከዚህ ቀጥዬ ደግሞ ድንቹን እልጣለሁ። ድንቹን ከላጥኩ በኋላ ውሃ ውስጥ ነው የምዘፈዝፈው፣ ንጹህ ውሃ ውስጥ እንዳይጠቁርብን። ከዛ እዛው ላይ በጣምም ሳናደቅ በጣምም እንትን ሳንል እንከትፈዋለን። በአራት ማዕዘን ቢሆን ይመረጣል የምንከትፈው። ዝኩን የሆነ እንደዛው በአራት ማዕዘን ቢሆን ይመረጣል። ይሄ ዝኩኒ ስኳሽ ቢጫ ነው። በጣም ያሳምርልናል እንትኑ ማለት ነው። ቅቅላችንን ቢጫነት ቀለም ስላለው በጣም ያሳምርልናል። እሱም ወደ አራት ማዕዘን ከታትፈን እናረጋለን። ሚኒ ካሮት ችግር የለውም፣ ትልቁን ካሮት ቢሆንም እኔ ሚኒ ካሮት ለመክተፍ ስለሚመቸኝ ነው እና አራሱ እዛው ተልጦ ስለሚመጣ ስራ እያቀልለኛል። ይሄ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርቱን ልጬ አልከትፈውም፣ ጫፉና ጫፉን ብቻ ነው የማወጣለት። ከዛ ልጬ አስቀምጠዋለሁ። ነጭ ሽንኩርቴን ደግሞ አድቅቄ እንደዚህ ከትፋለሁ ማለት ነው። ከዛ ቀጥዬ ደግሞ ዝንጅብል አለኝ። ዝንጅብሉን በእንደዚህ ያለ ከነ መላጥ አያስፈልግም፣ አልጠውም። ሳልልጥ ከተፈቀፈቁት ራሱ ድቅቅ ይላል። ስለዚህ አንድ ላይ ነጭ ሽንኩርቱና ቀይ ሽንኩርቱ እናደባልቀዋለን። የፈረንጁንም ቃሪያ ከታትፍ ያለው እዚህ ጋር እንዲፈጥንልኝ ነው ማሳያችሁን። ለማሳየት ያህል አከታተፉን ይሄን ይመስላል ባጭሩ ማለት ነው። ሁሉም ተከታትፎ ተዘጋጅቷል ካለ ነጩ ሽንኩርት በስተቀር። ዘይት ድስታችን ላይ እናደርግና ቢጫውን ሽንኩርት እናደርጋለን። ከዛ እናማስለዋለን። ትንሽ ደመናማ ሲመስል እኔ ዘይት አላበዛም፣ በነገራችን ላይ መብዛት የለበትም። ያው ቅቅል ቢሆንም አትክልት ስለሆነ አትክልት ስለማበዛበት በጣም አሪፍ ቆንጆ አትክልት ስለሆነ ቅባት ባይበዛ ዝጋ፣ በተለይ ዘይት ባይበዛ ይመረጣል። ከዛ ዝንጅብልና ነጭ ሽንኩርቱን እናጨምራና እናመስላለን። ከዛ እንከርናለን። ከዛ እርድ አንድ ሻይ ማንኪያ አደርጋለሁ። ይሄ እርዱ የተቀመመ ነው፣ የሚገርማችሁ በጣም አሪፍ ነው። ከብዙ አይነት ቅመማ ቅመም ጋር የተቀመመ እና የእንትን ነው፣ በጣም ቆንጆ ነው ጣዕሙ፣ በጣም አሪፍ ነው። ከዛ ቀጥሎ ደግሞ ትንሽ ውሃ እየፈላ ነው ማደርገው። አደርጋለሁ እንደ ድርግ ግን አስክልት ስለሆነ ጋር
ልክ እንደ ወጥ መሆን የለበትም፣ እንደ ቅቅል መሆን አለበት። ከዛ ካሮቴን አድርግና ከካሮቱ በላይ ደግሞ ትንሽ ጨው ሳረግበት ጨው እንትን ያለልናል፣ ያበስልልናል ማለት ነው። በፍጥነት ሁለት ደቂቃ ባልሞላ ውስጥ ነው የሚያበስልልን። ቀጥዬ እንግዲህ ድንቹን እጨምራለሁ ማለት ነው። ትንሽ ውሃ የምጨምርበት ያው እንዳይደርቅብን ብዬ ነው። አትክልት ስለሆነ አትክልቶች በጣም መብሰል የለባቸውም። ከዛ እዛው ላይ ደግሞ ነጩን ሽንኩርት ያው ስላልከተኩትም እንቁላሉ ይተካልናል። እና እንደዚህ መሰል መሰል አድርግና ከላይ ቀጥሎ ያሉትን እንትኖች አትክልቶች እንዳለ ከላይ ነው የማደርጋቸው የምጨምራቸው። ሽፍን አድርጎ ያበስልልናል ማለት ነው እዚህ ጋር። ከዛ ቀጥዬ ደግሞ ይሄው ዝኩኒ ስኳሹን እና ቀጥዬ ደግሞ አረንጓዴ ዝኩኒውን እጨምራለሁ ማለት ነው እያስተካከሉ እና እንግዲህ ነጩን ሽንኩርት እንቁላሉ የሚተካልኝን ለብቻው በድስት መጣል የለብንም። ለምን ከጣር ነው ውሃውን ያለውን ሚኔራል ይዞብን ይሄዳል ማለት ነው። እና እዚሁ ላይ ሽፍን አድርገን እንደዚህ ስናበስለው ይበስልልናል አሪፍ ነው ማለት ነው። ከዛ ቀጥዬ የፈላ ውሃ ጨምርበታለሁ። የምትፈልጉትን መጠን ያህል ውሃ፣ ያው ቅቅል ስለሆነ ውሃው ደግሞ መረቅ መኖር አለበት። መረቁንም ደግሞ ለፍትፍት በኋላ እጠቀምበታለሁ ማለት ነው። ከዛ ቀጥዬ ጋርሊክ እና ወይም ነጭ ሽንኩርት እና የእርድ ቅጠል ቅመማ ቅመም የተዋሃደ ድብልቅ ነው፣ እሱን አረጋለሁ። እንደገና ደግሞ ኦርጋኒክ ሊብስ አለኝ እዚህ ጋ። ቅመሞች ያላችሁን ቅመም መጠቀም ትችላላችሁ። እሱን ጨምራለሁ። የበለጠ ጣዕሙን አጉልቶ እንዲያወጣልን ያደርጋል ማለት ነው። ከዛ ትንሽ ጨው፣ ያው ቅድም ትንሽ ስላረኩ አሁን እንዲበቃኝ ይሄን ያህል ጨው ነው የምጨምረው፣ አላበዛም። እንግዲህ ይሄን የመሰለ ቅቅል ሰራን በአትክልት ማለት ነው። ከዚህ ቀጥዬ በኋላ ደግሞ ምን እንደማደርግ ይሄንን ሮዝመሪ ጨምራለሁ ማለት ነው። ሮዝመሪው በጣም አሪፍ ነው ለጾም ከፈለጋችሁ በሶ ብላ አድርጉት። ለፍስክ የሚተካ ከፈለጋችሁ ደግሞ ይህን ሮዝመሪ እና ቅቤ እጨምራለሁ በኋላ። ያው ለጾም ሲሆን ቅቤውን አትጨምሩ ማለት ነው። በሶ ብላውን ብቻ ማድረግ ትችላላችሁ ማለት ነው። ቅቤውን ደግሞ ሰሞኑን እያነጠርኩት ቅቤ ነው። ቅመም ሳልጥል 6 ወር ውስጥ ፍሪጅ ውስጥ አስቀምጬ ያነጠርኩት ቅቤ ነው። በጣም አሪፍ ቅቤ፣ እሱን ብታዩት አሪፍ ነው፣ ይጠቅማቸዋል ብዬ ነው ብዬ አስባለሁ። ከዛ ቀጥዬ ደግሞ የፈረንጁን ቃሪያ ባትጨምርም ችግር የለም፣ ያው ብዙም አያቃጥልም።
በነገራችን ላይ ያነገርኳችሁ ይሄ ቅቅሉ ስፓይስነት አለው የእንትኑ የዝንጅብሉ ስፓይስነት አለው እና ይሄን መስላል እና ማለት ትንሽ ያቃጥላል እንደ ቀይ ወጥም ባይሆን የሚያቃጥል ቅቅል ነው በጣም ቆንጆ እኔን የሚመስል እንቁላሉ ፈጥቶ ይታያል እና ይሄን መስላል አሪፍ ነው አሁን ወደ አቀራረቡና ፍትፍቱን እንስራ እንጀራ እንደዚህ በክቡ ቆርሽ አዘጋጅቻለሁ እሱን ጨምርና ትኩሱኑ የቅቅሉን እንጨምርበታለን ከላይ እናፈስበታለን በደንብ ማፍሰስ አለብን ያው ማማሰል የለብንም እንትኑን ልክ እንደ ፍርፍር እንዳያደርግባችሁ ሳታመስሉ ግን መረቁን ፍሰስ እያረጋችሁ እንጀራው እንዲርስ ማድረግ ትችላላችሁ እንግዲህ ተመልካቾቼ እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ አድርጉ ከቻላችሁ ደግሞ ሼር አድርጉ ይሄው እዚህ ጋር ከላይ እንቁላሉን ማድረግ ትችላላችሁ በጣም አሪፍ ጣፍጦን የበላነው የሚገርማችሁ እና በጣም አሪፍ ወደነዋል እንደምትወዱ ተስፋ አደርጋለሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ እንግዲህ ላረጋችሁኝም በጣም አሪፍ አመሰግናለሁ ለወደፊቱ በቅርቡ እስከምንገናኝ ቻው ባይ ባይ Thank you so much.